አባታችንን የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሀጂ ሙፍቲ እናግንቻቸው ነው። አባታችን ይሰሙኛል? አዎ ሰማለሁ። እንደምን አሉ? አልሐምዱሊላህ ደህና ናችሁ? ደህናን እንደናና አባታችን፣ እንደው ጾመ ልጓም እንዴት ይዛችኋል? እንግዲህ የሮመዳን ወር ያለቀ ነው። በቅርቡ የኢዳል ፈጥር በዓል በድምቀት ይከበራል። የኢዳል ፈጥር በዓል እንግዲህ ምናልባት ጨረቃ ያታይ እንደሆነ እሁድ በዓል ይሆናል እያሉ ነው። ሰላሳን ሞላ ወር እንደ ወራቱ ሰኞ በዓል ይሆናል እያለ ነው። ተሰኞ አያልፍም። አሁን እንግዲህ ወደ መጨረሻው እየደረስ ነው። አልሐምዱሊላህ አባታችን፣ እንደው ሰሞኑን በተለያዩ አካባቢዎች ሃይማኖትን መነሻ ያደረጉ የተለያዩ ጥቃቶች እየተፈጸሙ ነው። በጎንደር የሆነው እጅግ በጣም የሚያሳዝን ነው። ዛሬ በወራቤ ደግሞ በዛ ያጸፋ የሚመስል ነገር በክርስቲያን ተቋማት ላይ ጥቃት መሰንዘሩን እየሰማን ነው። እንደው አጠቃላይ ሁኔታውን እንዴት እያዩ ነው? ኢትዮጵያ ምንድን ነው አሁን የተነሳው? እንግዲህ አንድ ሃይማኖት አባት ትናንትና ማታ በሰማን ጊዜ እኔ ለራሴ ለሚመለከታቸው መንግስት አካሎች ደውያለሁ። አውቀናል፣ ደርሶናል ብለዋል። መከላከያም ህዷል ማለት ደርሰናል፣ ነገሩ ጉዳዩ በህዷል ነበር የሰማነው። ቀብር ደግሞ ዋና መቀበር ከልክለዋል ብለው ቀብሩም ተከናወነ ብለውን ነበር። አሁንም ለአማራ ቢድ ዚያምት አሁን ጭጥር ላይ መግሪብ ላይ እያፈጠኑ ደውዬ በእርዷል ብለን ነበር። መቃብሩ ምን የሞቱትም ሰው የተቀብረው ቀብሩ ተከናውኑ ነበር። ማምሻቸውን እንዲሁ ወደ ዘረፋ ይሄዱ እየተባለ ነው። እንዲያው ሽግር ነገር ነው ያሉት። ይሄ እንዲህ ያለ ሽግር የአስተዳደር ብቻ ሽግር ሳይሆን ህዝበ ሙስሊሙም ሙስሊሙም ህዝብ ክርስቲያኑም ህዝብ ወንዱም ሴቱም ወላጆችም ልጆችም ማስተማሪ ተማሪ ሳይባል የኢትዮጵያ ህዝብ በአንድ ሆኖ ሊያወግዘው ሊጠላው የሚገባ ጉዳይ ነው ነው የምንለው። የቀንም አስተላልፋለሁኝ ስለ ሽግሩ እና ስለ ጾም። ይሄ ክርስቲያን ለምሳሌ ከኢትዮጵያ ውስጥ ክርስቲያን አጠፋለሁ ማለት ትንሽ አስቸጋሪ አደጋ ነው። ሙስሊምንም አጠፋለሁ ማለት ውሸት ነው፣ አደጋ ነው። የሚገባው ሙስሊሙ ሆነ ክርስቲያን ወንድማማች እህትማማች እንደመሆኑ አብሮ መተባበር፣ መተዛዘን፣ መከባበር በአባቶቻችን እና በእኛም ምንኝ እንዳየ ነው። በሰርግም በሀዘንም በማንኛውም ነገር በደስታም ሆነ መከፋት እኛ ሙስሊሙና ክርስቲያኑ ወንድማማች እህትማማች ሆኖ ነው የምናውቀውና ያ ባህል እንዲጎረብት እንዲታወቅ ማድረግ እንጂ ሙስሊሙ ላይ ጥቃት ይደርስ ክርስቲያኑ ዝም ያለ እንደው በክርስቲያኑ ላይ ጥቃት ይደርስ ሙስሊሙ ዝም ያለ እንደሆነ ጥሩ አይደለም። ስለዚህ በአጠቃላይ እንዲህ ያለን ቆሻሻ ጠባይ ልናወግዘው ይገባል። ሰዋብ ሲበላ ኑሮ ጎረቤቱ ኑሮ ጓደኛ ሆኖ አብሮ ኑሮ እንዴት አንዱ አንዱ ይገላል፣ አንዱ አንዱን ይዘርፋል? ይኮ አውሬ እንኳን እንደ አውሬ የተባለው ለምሳሌ አንበሳ አንበሳን ጎሳውን አይበላም እኮ ሌላውን ነው እንጂ የሚበላው። እኛ በመልእክታችን የምናስተላልፈው ኃላፊነት ላይ ያሉ ሰዎች ተቀበሌ ጀምሮ እስተ ወረዳ፣ እስተ ዞን፣ እስተ ክልል፣ እስተ ላይ ድረስ ለሰላም መዘንጋት የለባቸውም። ለአንድነት ችልታ የለባቸውም። አጥፊዎችንም ደግሞ በአስቸኳይ አንጥሮ ደግሞ ተገቢ እርምጃ መወሰድ አለበት የሚል መልእክት ነው የምናስተላልፈው። እንግዲህ መመሪያ ጠበቅ ተራበ ኃላፊ ጠበቅ ያለ እርምጃ ካልወሰደ የሰው ልጅ እንደፈለገ ተሆነ ጥፋቱ ምናልባች የበረታ ይሆናል እና አሁን እኛ በበኩላችን የሚመለከተው ጋር እየተነጋገርን እያሰብን እየተጨነቅን ነው። አሁን ደግሞ እዚህ የወራዴውን ደግሞ አሁን ነው እንጂ የምሰማው ተናንተ እኛ አልደረሰንም አልሰማንም። ስለ ጎንደሩ ነበር የምናስበው እና ይህ ነገር ወደ ሌላም ክልል ስለሚረማመድ ይህን ነገር የመንግስት አካሎች፣ ኃላፊዎች፣ መከላከያ በአጠቃላይ ለሀገሪቱ ሰላም እናስባለን የሚሉ ሰዎች
አንድ ላይ ሆነ ልናወግዘውና ትክክል አይደለም ልን የሚገባ ተግባር ነው ማለት ነው እንግዲህ የማስተላልፈው። አባታችን እንግዲህ በሁለቱም ወገኖች ያሉ የእምነቱ ተከታዮች እርሶም እንደገለጹት ከትላንት እስከ ዛሬ ምንም በማላቸው ጸብ የሌለ በመቻቻል አብሮ ይኖሩ አንድ ሀገር ያቆሙ ስለ አንድ ሀገር ብዙ ዋጋ የከፈሉ ናቸው። ዛሬ እዚህ እንዲደም እንዲቃባ እንዲደም እንዲፈስ የሚያደርጉ ሌሎች ኃይሎች ከጀርባ የተለየ ተልእኮ ያላቸው እንደሆኑ ይታመናልና በዛ አንጻር የእርሶ መልእክት ምንድን ነው? እጃቸውን ያስገቡ አካላት ይሄ እንዲነሳ እንዲቀጣጠል አሁንም ድረስ ከዚህ ተግባራቸው ያልተቆጠቡ ወገኖች አሉ። እነዚህን ወገኖች በተመለከተ የሚሉት አለ? ወላሂ እኔ የምለው የሃይማኖት አባቶች ትክክለኛ የሃይማኖት አባቱ ነው ሃይማኖታዊ ትምህርት ሃይማኖታዊ ምክር መለገስ አለባቸው። አንዳንድ ሃይማኖት አላቸው የተስልምናም ተክርስትናም ውስጥ ውስጡን ችግር የሚፈጥሩ ሰዎች እንዳሉ ነው የሚደርሰን። ይሄ ሃይማኖት አባት የእስልምናም ሆነ የክርስትና ተግባር አይደለም እና ወደ ሰላሙ ወደ አንድነቱ መምከር መስበክ አለብን የሚል ነው መልእክት ማስተላልፈው። ሌላው የመንግስት አካል ኃላፊነት ላይ ያሉ ሰዎች በአቺ ላይ ጠበቅ ያለ እርምጃ መውሰድ ያለባቸው መመሪያ ጠበቅ ተላለ ቅጣት ደግሞ አስተማሪ የሆነ እንደ ጥፋቱ ቀብር አስተማሪ የሆነ መቀጮ እርምጃ ካልተወሰደ የሰው ልጅ ዝም ብሎ በጠባው የሚስተካከል አይደለም ነው የምንለው። ስለ ይህ ነው አላህ ነቢያቶችንና ሩሱሎችን ሲልካቸው ኪታብ ሲሰጣቸው የሰረቀ እንደ ህዝቡ ይቆረጥ አራት አካል ይቆረጥ ማለት አንድ የሰረቀ እንደ ቀኝ እጁ፣ ሁለተኛ የሰረቀ እንደ ግራ እግሩ። ካለ የበለጠ እኮ አዛኝ የለም። እንዲህ ያለ ጥፋት ያጠፋ ሰው እንዲህ አልመቀቆ ይገባው ያለው ለሰውየውም ጸጸት እንዲሆነው ለሌላውም መመከሪያ እንዲሆነው ነው። መመሪያ ጠበቅ ካላለ ኃላፊነት ላይ ያሉ ሰዎች ደግሞ ጠባቅ እርምጃ ካልወሰዱ ችግር ፈጣሪዎች ሊስተካከሉ አይችሉም። እንደ ምክር የሆነ እንደው እንደ ሃይማኖት አባቶች አባትነታችን ሁሉም ሙስሊሙም ሆነ ክርስቲያኑ ወላጆችም ሆኑ ወጣቶች አስተማሪም ሆነ ተማሪ በአጠቃላይ የኢትዮጵያ ሕዝብ በሀገር ውስጥም ያለው በውጭም ያለው አንድ ሆነን ይህን ነገር ልናወግዘው ይገባል። ቤተ ክርስቲያን ሊቃጠል አይገባም። መስጊድ ሊቃጠል አይገባም። የጸሎት ቦታ ነው። ገንዘብ የለው ለምንድን ነው የሚቃጠለው የሚወድመው? ሌላውም ሰው ደግሞ ንጹሐን ደም መፍሰስ የለበትም። መሳደድ የለበትም። መፈናቀል የለበትም። ጎረቤት ጎረቤቱ ማክበር አለበት። ጓደኛ የጓደኛውን መብት መጠበቅ አለበት። ሙስሊሙ የክርስቲያኑ መብት፣ ክርስቲያኑ የሙስሊሙን መብት መጠበቅ አለበት። ሃይማኖት የሆነ እንደ ይሄ ውድ ነው፣ ይሄ ተቀባይነት ያለው ነው፣ ይሄ ተቀባይነት የሌለው ነው የሚለው ወደ ፈጣሪ ጌታ የሚመለስ ጉዳይ ነው። ክርስቲያን የሚያደርገው እሱ ነው፣ ሰላም የሚያደርገው እሱ ነው። እና እኛ ያለብን መዋደድ፣ መመካከር፣ መቀራረብ ነው። ይህንን ነገር በአንድ ሆነ ልናወግዘው ይገባል። በአማራና በአፋር በትግራይ እንዲህ ያለ ነገር ያው ብዙ እልቂት ሆነ፣ ብዙ ንብረት ወደደ። ምንድን ነው ውጤቱ? ምንድን ነው ትርፉ? ትርፉ ከሳራ ብቻ ነው። ትርፉ ውርደት ነው። ትርፉ ድህነት ነው። በኦሮሚያ እንደዚህ ያለ ብዙ ነገር ወደመ። ከወደመ በኋላ ምን ውጤት አለው? ምን ፍሬ አለው? የሰው ልጅ አገር ተወረደ፣ አገር ተወደቀ፣ ህዝብ ተወደቀ፣ ድህነት ተሰፈረ። ይሄ የሰው ልጅ መብቱን ሊያስከብር ድሀ መብቱን አያስከብርም፣ ሃይማኖቱን አያስከብርም፣ ሀገሩን አያስከብርም። እና እባካችሁ ወደ ልማት፣ ወደ አንድነት፣ ወደ ሰላም እንመለስ። አገራችንን ተድህነት እናውጣ። መሪዎቻችንን ጠንከር ያለ እርምጃ ይውሰዱ። እኛም ደግሞ በጎናቸው ሆነን አይዟቸው እንበላቸው። ወላጆችም ልጆችን ይምከሩ። ኃላፊነት ላይ ያለ ሁላ ኃላፊነቱን ይወጣ እንጂ ሀገር እንድኩኖ መረበሽና መቸገር የለበትም የሚል ነው መልእክት ማስተላልፈዋል። ነው አባታችን ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በጣም ነው ማመሰግነው። እንግዲህ ትልቅ መልእክት ነው ያስተላለፉት በሁለቱም ወገኖች። ሌሎችም አካላት ይሄ የእርሶን መልእክት ሰምተው ወደ ሰላሙ እንደሚመጡ ተስፋ እናደርጋለሁ። መልካም የጾም ጊዜ። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም እኔማ አመሰግናለሁ። እስኪ እናንተም በመግለጡ ያካትሰረችው ተበራቱ